ሰላም ጤና ይስጥልን የተከበራችሁ አድማጮቻችን። በኢትዮጵያ ገቢዎችና ግምሩክ ባለስልጣን ተዘጋጅቶ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚተላለፈው የገቢ ለልማት ፕሮግራማችን እዚህ ላይ ጀምሯል። በፕሮግራማችን አጫጭር መረጃዎች፣ ትረካ፣ የአዲስ ዓመትን በተመለከተ የተዘጋጀ ልዩ ዝግጅት፣ ሙዚቃዎችና ትረካ ተካተዋል። ፕሮግራሙን በመምራት ዳንኤል ታደሰ ከእናንተ ጋር አብሬያችሁ ቆያለሁ። ፕሮግራማችንን እንድትከታተሉን ግብዣችን ነው። የበዓል ወቅት ከመቼውም በበለጠ የግብይት ስርዓት የሚካሄድበት እንደሆነም ይታወቃል። በመሆኑም የንግዱ ማህበረሰብ ደረሰኝ መስጠት እንዲሁም ደግሞ ህብረተሰቡ ደረሰኝ መጠየቅ ይጠበቅበታል። ይህም መሆኑ ለአገሪቱ የግብር ስርዓት ፍትሐዊነት ከፍተኛ አስተዋጽኦ ከማድረጉን ባሻገር ባለሀብቶችና በድርጅቶች ተቀጣሪ መካከል መተማመንን ያሰፍናል። ለገዢዎችም ቢሆን የገዙትን ዕቃ ዋስትና ለማስፈጸም የዕቃውን ባለቤትነታቸውን ለማረጋገጫና በዕቃው ላይ ለሚከሰተው ችግር እንደ ዋስትናም ያገለግላል ወይም ይጠቅማል። በዚህ መሰረት የኢትዮጵያ ገቢዎችና ግብሩክ ባለስልጣን የግብርና የታክስ ስርዓቱን በማዘመን በመረጃ ላይ የተመሰረተ ፍትሐዊ አገልግሎት ለመስጠት የግብይት ስርዓቱን በሽያጭ መመዝገቢያ መሳሪያ እንዲካሄድ ያደረገው ከየካቲት 2000 ዓ.ም ጀምሮ ነው። በ2009 በጀት ዓመት 8069 ግብር ከፋዮች 8397 የሽያጭ መመዝገቢያ መሳሪያ ገዝተው መጠቀም ችለዋል። ይህም እንግዲህ ግብር ከፋዩ ለመሳሪያው ያለው አመለካከት እየተለወጠ እንደመጣ ያመለክታል። የደረጃ ሀሌታ ውሃና የደረጃ ለግብር ከፋዮች የሽያጭ መመዝገቢያ መሳሪያ መጠቀም እንዳለባቸው ተደንግጓል። እስካሁን መሳሪያውን መጠቀም ከነበረባቸው የደረጃ ሀሌታ ውሃና የደረጃ ለግብር ከፋዮች የሽያጭ መመዝገቢያ መሳሪያ መጠቀም እንዳለባቸው በህግ ተደንግጓል። ነገር ግን እስካሁን መሳሪያውን መጠቀም ከነበረባቸው 218842 የደረጃ ሀሌታ ውሃና ለግብር ከፋዮች መሳሪያውን ገዝተው እየተጠቀሙ ያሉት 66.80 በመቶዎቹ ብቻ ናቸው። ይህም መሳሪያው በሀገራችን አገልግሎት ላይ ከዋለበት ዓመታት አንጻር እድገቱ ዝቅተኛ መሆኑን ያሳያል። እስካሁን መሳሪያውን ገዝተው መጠቀም ያልጀመሩ ግብር ከፋዮች በተለይ በ2009 በጀት ዓመት በተደረገው አማካኝ የቀን ገቢ ግምት ከደረጃ ሀመር ውሃ ወደ ደረጃ ለና ሀሌታ ውሃ ያደጋችሁ ግብር ከፋዮች በበጀት ዓመቱ መጨረሻ ላይ ከሚፈጠረው አላስፈላጊ ውጣ ውረዶች ለመዳን ከወዲሁ የመሳሪያውን ጠቀሜታ ተረድታችሁ መጠቀም ይገባችኋል። ባለስልጣን መስሪያ ቤቱም ይህንን አስመልክቶ እንግዲህ ወደ ስርዓቱ ያልገቡ ግብር ከፋዮችን የዘመናዊ ቴክኖሎጂ የሽያጭ መመዝገቢያ መሳሪያ ተጠቃሚ ለማድረግ አስፈላጊውን ድጋፍና ክትትል እያደረገ ይገኛል። ህጉም ስለሚያስገድድ በድጋፍና ክትትሉ የመሳሪያው ተጠቃሚ ያልሆኑትን በህግ በተቀመጠው አግባር ወደ ስርዓቱ ለማስገባት አቅዷል። ክቡራን አድማጮቻችን፣ የፕሮግራማችን የመጀመሪያ ክፍል የሆነው የመረጃ ጥንቅር ነው። መረጃውን ወደ እናንተ የሚያደርስልን ጌታቸው ተሾመ ነው። ተከታትለን እንመለስ። ግምታዊ ዋጋቸው ከ12 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎች ተያዙ። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የጅግጅጋ ቅርንጫፍ ጽህፈት ቤት እንደገለጸው ከነሐሴ 1 እስከ 30 2009 ዓ.ም ባለው ጊዜ ውስጥ ብቻ ግምታዊ ዋጋቸው 12 ሚሊዮን 58,069 ብር ከ92 ሳንቲም የሚያወጡ የተለያዩ የኮንትሮባንድ ዕቃዎች ተይዘዋል። ከተያዙት ዕቃዎች መካከል ኤሌክትሮኒክስ፣ አዲስና ልባሽ ጨርቆች፣ ኮስሞቲክስ፣ መድኃኒቶች፣ የህንፃ መሳሪያዎችና ሌሎችም ምንም አይነት ቀረጥና ታክስ ሳይከፈልባቸው ወደ ሀገር ውስጥ ሊገቡ ሲሉ የተያዙ ሲሆን የቀንድ ከብቶች፣ ፍየልና በጎችን ጨምሮ የተለያዩ የጥራጥሬ አይነቶችን በህገ ወጥ መንገድ ከሀገር ሊወጡ ሲሉ ሊያዙ ችለዋል። በተጨማሪም 4,407 የአሜሪካ ዶላር፣ 215 የዩናይትድ አረብ ኤሚሬትስ ድርሃም፣ 99,800 የኢትዮጵያ ብር በህገ ወጥ መንገድ ሲዘዋወር በቁጥጥር ስር መዋሉን ቅርንጫፍ ጽህፈት ቤቱ ጨምሮ ገልጿል። የኮንትሮባንድ እቃዎቹ በተፈሪ በር፣ ሀርተሽክ፣ ቶጎጫሌና ዱዱብ መቆጣጠሪያ ጣቢያና በሌሎችም በጅግጅጋ ዙሪያ በሚገኙ ቦታዎች የተያዙ ሲሆን ኮንትሮባንድን ለመከላከል የሚደረገው ጥረት ተጠናክሮ የሚቀጥል መሆኑንም በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የጅግጅጋ ቅርንጫፍ ጽህፈት ቤት ካደረሰን መረጃ ለማወቅ ተችሏል። ባልደረባችን መሐመድ ማም እንደዘገበው ለገቢ አሰባሰብ መሻሻል ከባንኮች ጋር ያለው ቅንጅት መጠናከር እንዳለበት ተጠቆመ። መስከረም 2 ቀን 2010 ዓ.ም በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በተካሄደው የውይይት መድረክ ላይ የተለያዩ የባንክ ከፍተኛ የስራ ኃላፊዎች ተገኝተዋል። በመድረኩ ላይ በሀገር ውስጥ ታክስና በጉምሩክ ጉዳዮች ላይ የተለያዩ ሀሳቦች ተነስተው ውይይት ተደርጎባቸዋል። ከሀገር ውስጥ ታክስ ጉዳይ ጋር ተያይዞ በባንኮችና በባለስልጣን መስሪያ ቤቱ በኩል ባሉ የአሰራር ስርዓቶች ላይ ባለስልጣን መስሪያ ቤቱ ምላሽ በሚያስፈልጋቸው ጉዳዮች ላይ ለባንኮች በሚያቀርበው ጥያቄ ላይ አፋጣኝ ምላሽ የመስጠቱ ችግር እንደሚስተዋሉ ተገልጿል። በዚህም ላይ የባንኮቹ ኃላፊዎች ችግሩ እንዳለ ገልጸው በቀጣይ ችግሮቹን ለመፍታት እንደሚሰሩ ገልጸዋል። በጉምሩክ በኩል በተለይ ከውጭ ምንዛሬ እጥረት ጋር የሚስተዋሉ ችግሮችን ለመቅረፍ አምራች ዘርፎችን የማበረታታቱ ስራ ቅድሚያ ተሰጥቶት ሊሰራ እንደሚገባ ማሳሰቢያ ተሰጥቷል ሲል ባልደረባችን ሄኖክ አስራት ዘግቦታል። ¶¶
የተከበራችሁ አድማጮቻችን ለሰዓቱ የያዝናቸው ገቢ ነክ አጫጭር መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከቀሪ የገቢ ለልማ ፕሮግራሞቻችን ጋር መልካም ቆይታ። በገቢ ግብር አዋጅ 979/2008 መሰረት የደረጃ ለግብር ከፋዮች የሚባሉት ድርጅትን ሳይጨምር አመታዊ ጠቅላላ ገቢያቸው ከብር 500 ሺህና ከዚያ በላይ ሆኖ ከብር 1 ሚሊዮን የሚያንስ ገቢ ያላቸውን እንደሆነ ተጠቅሷል። የነዚህ ግብር ከፋዮች አመታዊ ግብር አሳውቁ የመክፈያ ጊዜ ከሐምሌ 1 እስከ ጳጉሜ መጨረሻ እንደሆነም ይታወቃል። በዚሁ መሰረት እስከ ጳጉሜ 3 ድረስ በአዲስ አበባ ከሚገኙ 46582 ያህል የደረጃ ለግብር ከፋዮች ውስጥ ግብራቸውን አሳውቆ መክፈል የቻሉት 75% ብቻ ናቸው። እንደ አጠቃላይ በነሐሴ ወር 2890.19 ቢሊዮን ብር ለመሰብሰብ ታቅዶ መሰብሰብ የተቻለው 2069.60 ወይም ደግሞ የእቅዱን 72% ብቻ ነው። ቀጣዩ ፕሮግራማችን የሚሆነው ባለስልጣን መስሪያ ቤቱ ያዘጋጀውን የ2010 የበዓል ዝግጅት ባልደረባችን ሄኖክ አስራት እንደሚከተለው አዘጋጅቶልናል። በሙዚቃ ፋታዎች ደን ፕሮግራሙን ተከታትለን እንመለስ።
ሰላም ጤና ይስጥልኝ የተከበራችሁ የገቢ ለልማት ፕሮግራም አድማጮች እንኳን ለ2010 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ ይያልን ሳምንታዊውን የገቢ ለልማት ፕሮግራማችንን ሆ ካውንሳት ጀምሩ እናንተ ማድረሳችንን እንቀጥላለን በዛሬው የገቢ ለልማት ፕሮግራማችን የ አውደ ዓመት ልዩ ዝግጅት ይዘን ቀርበናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የተለያዩ አዝናኝ ፕሮግራሞችን ታደምጣላችሁ ማለት ነው ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን ፕሮግራሙን እየመራው ከእናንተ ጋር ቆይታ ማድረገው ሄኖክ አስራት ነኝ በመግቢያችን ላይ ያደመጥነው የአበባዮሽ ዜማን ነበር ወይዛዝርቱ በተለይ ከገቢ ጋር አያይዘው አበባዮሽን ተጫውተውልናል እጅግ ደስ የሚል ቆይታ እንደነበር እምነታችን የበዛ ነው በቀጣይነት እናልፈው የባለስልጣን መስሪያ ቤቱ የሞደርናይዜሽን እና የኮርፖሬት ስራዎች ዘርፍ ምክትል ዋና ዳይሬክተር አቶ አብርሃም ንጉሴ በበዓሉ አከባበር ወቅት እንኳን አደረሳችሁ መልእክት አስተላልፈዋል ይህንን መልእክት ተከታትለን እንመለሳለን አሁንም ከኛ ጋር ስለሆናችሁ ስለምታደምጡን እጅግ አድርገን እናመሰግናለን መልካም ቆይታ አባላችን በተዘጋጀ የ2010 ዓመተ ምህረት የዘመን መቀበያ በዓል ላይ እንኳን ደህና መጣችሁ ያልኩ መልካም ምኞት እገልጻለሁ እንኳን አደረሰን የተቋሙ አመራርና ሰራተኞች ወላሂ ህብረተሰብ በአዲሱ ዓመት በቁጭትና በላቀ ተነሳሽነት ትራንስፈርሳቢነትን በመዋጋት የአገልግሎት አሰጣጣችንን ለማሻሻልና የገቢ እቅዳችንን ለማሳካት ተግተን እንድንሰራ ጥሪዬን አስተላልፋለሁ መጪው ዓመት ገቢ ሰብሳቢ ባለስልጣንና ግብር ከፋዎች የአንድ ዓላማ እኩል ባልደረባነታችንን መርህ ይበልጥ አጠናክረን ለጋራ ስኬት እንድንበቃ መልካም ምኞትን እገልጻለሁ። መጪው ዘመን የኢትዮጵያ ከፍታ ነው። አመሰግናለሁ። የተከበራችሁና የተወደዳችሁ የገቢ ለልማት ፕሮግራም አድማጮች አሁንም ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ቆንጆ ጊዜ ያሳለፍን እንደሆነ እምነታችን የበዛ ነው። የምክትል ዋና ዳይሬክተሩን እንኳን አደረሳችሁ መልእክት ተከታትለን ተመልሰናል። በድጋሚ እንኳን አደረሳችሁ ማለት እንፈልጋለን። በቀጣይነት በባሉ አከባበር ወቅት የነበረው ፕሮግራም ደግሞ የፓናል ውይይት ነው። የፓናል ውይይቱ ላይ ተሳታፊ የነበሩት ሰዎችን ስንመለከት የባለስልጣን መስሪያ ቤቱ የሞደርናይዜሽንና የኮርፖሬት ስራዎች ዘርፍ ምክትል ዋና ዳይሬክተር አቶ አብርሃም ንጉሴ አቶ ዘመደን ንጋቱ የመጣኔ ሀብት ባለሙያ ናቸው የቅድና ፍጻጽም ክትትል ዳይሬክቶሬት ዳይሬክተር አቶ ሲሳይ ባህሩ እንዲሁም አቶ ሰለሞን አፈወርቅ የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ፕሬዝዳንት ናቸውና በፓናል ዩቲ ላይ በዋነኝነት የተነሱት ርዕሰ ጉዳዮችን ስንመለከት የመልካም አስተዳደር ችግሮችን ለመቅረፍና የገቢ አሰባሰቡን ከጊዜ ወደ ጊዜ ለማሳደግ በተቋም የተሰሩ ስራዎች ምን እንደሚመስሉ በፓናል ዩቲ ላይ ተነስተው ውይይት ተደርጎባቸዋል። እንዲሁም የሚሰበሰበው ገቢና ለማቱስ ያላቸው ቁርኝት ምን ይመስላል በሚል ፓናሉ ላይ ሌላኛው የተነሳው ርዕሰ ጉዳይ ሲሆን በተለይ መንግስት ተገበሩ ያሉ የኢንቨስትመንትና የታክስ ፖሊሲዎች ምን ምን ለውጦችን ያስገኙ ነው በሚሉ ርዕሰ ጉዳዮች ላይ እነዚህ ተሳታፊዎች ውይይት አድርገዋል። ውይይቱን ተከታትለን እንመለሳለን። አሁንም ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ጊዜ፣ መልካም በዓል። የኢትዮጵያ ገቢዎችና ግብሮች ባለስልጣን ገቢ አሰባሰቡም ሆነ የመልካም አስተዳደርና የሪፎርም ስራዎቻችንን ለማየት ካስፈለገ አጠቃላይ ከዚህ ከታክስ ሪፎርሙ ላይ መንግስት የሰራውና የወሰዳቸውን እርምጃዎች በማየት ነው። የመጀመሪያ ጥያቄ የኢትዮጵያ ታክስ ስርዓት ለዘመናት በተለያዩ ችግሮች የተተበተበ የነበረበት ሁኔታ ነው። ይህንን ለመቀየር ባለፉት ዓመታት በተለይ ልማታዊ ዲሞክራሲያዊ መንግስቱ ከተጀመረ በኋላ እና ከተመሰረተ በኋላ በኢትዮጵያ የተደረጉት የታክስ ለውጦች መሰረታዊ ናቸው ብለን እንወስዳለን። እዛ በፊት የነበረው አንደኛ ለኢንቨስትመንቱ ምቹ ሁኔታ የማይፈጥር ሁኔታ የነበረው ኢንቨስትመንትን ማበረታታ የተቋሙ አቅሙም ራሱ የመሰብሰብ አቅሙ በጣም ደካማ የነበረበት ሁኔታ ነው የነበረው። ከዚህ በመነሳት ኢኮኖሚ የሚያመነጨውን ገቢ ቀርቶ የመንግስትንም በጀት ትርጉም ባለው ደረጃ መሸፈን የማይችልበት በጣም ኋላቀር የሆነ የታክስ አስተዳደር ስርዓትና የታክስ ፖሊሲ ነው የነበረን። ይሄ ከመሰረቱ ተቀይሯል። ከዚህ በመነሳት በተለይ ባለፉት 15 ዓመታት ይህንን ሪፎርም በማድረግ የታክስ ምጣኔው ከማሻሻል ጀምሮ የኢንቨስትመንቱ ምቹ ሁኔታ ከመፍጠር አንፃር ምጣኔውን በማሻሻል አስተዳደሩንም ደግሞ
ቀደም ሲል ተበታትነው የነበሩትንም በአንድ ላይ በማሰባሰብ የጉምሩክንም ሆነ የታክሱን የምጣኔ በከፍተኛ ደረጃ በማሻሻል ለኢንቨስትመንቱም ለግብር ከፋው ምቹ ሁኔታ ለመፍጠር ከፍተኛ ጥረት ተደርጓል። በጣም ብዙ ኢንፍራስትራክቸር ኢንቨስት እየተደረገ ነው። ኢንፋክት ዓለም ውስጥ ካሉት ታዳጊ ኢመርጂንግ ኢኮኖሚስ ከሚባሉት ውስጥ አዝ አ ፐርሰንቴጅ ኦፍ ጂዲፒ ወይም ከፐርሰንት ከጂዲፒ ጋር ሲመጣጠን ለኢንፍራስትራክቸር በከፍተኛ ደረጃ ኢንቨስት ከሚያደርጉት አምስት ሀገሮች አንዷ ኢትዮጵያ ነች። ያ ኢንፍራስትራክቸር ለምሳሌ ጥሩ ምሳሌ የህዳሴ ግድብ ነው። ህዳሴ ግድብ ዛሬ ሙሉ በሙሉ በግብርና ከህዝቡ በሚሰበሰበው ገንዘብ ነው የተሰራው። ምንም አይነት አንድም ብር የለው። እሱ ራሱ ማመለካከቻ ነው። መብራት፣ ውሃ፣ ኤርፖርቶች በብዛት ኤርፖርቶች እየተሰሩ ነው። ይሄ ሁሉ እንግዲህ ከኢኮኖሚ እንቅስቃሴውን ኢንፍራስትራክቸሩን በተለይ ለመደገፍ ግብር በጣም አስፈላጊ ነው ማለት ነው። ግን እዚህ ላይ ሁልጊዜም ደጋግሜ የማነሳው አለ። በአንድ በኩል ይኸው አቀማመጣችንም ግብር ሰብሳቢና ግብር ከፋዮች ተብለን የተቀመጥነው ይሄኛው ሳይድ ለዛ ለሚከፍለው ግን የሚጠብቀው አለ። ሁለተኛ ነገር የኢትዮጵያ ኢኮኖሚ ስትራክቸር እየተቀየረ መጥቷል። ከሀያ ዓመት በፊት የመንግስት ልማት ድርጅቶች ነበሩ በአብላጫ ታክስ የሚከፍሉ። የደሞዝ ታክስ ነበረ የሀገሪቱን ታክስ ግብር ስብሰባ የነበረው። በሚቀጥሉት 5-10-15 ዓመታት ግን ያ ሙሉ በሙሉ ተቀይሮ በአብላጫው የፕራይቬት ሴክተሩ የንግድ ህብረተሰቡ ነው ታክስ የሚከፍለው። ስለዚህ በሰብሳቢውም ሳይድ የአመለካከት ለውጥ፣ የቴክኖሎጂ አጠቃቀም፣ የካፓሲቲ ቢልዲንግ፣ የኢንስቲቱሽን ቢልዲንጉ ያስፈልጋል ማለት ነው። በፕራይቬት ሴክተሩም ሳይድ እንግዲህ ደግሞ እኔ ግብር ስለምከፍል ምንድን ነው የምጠብቀው የሚለውን ስለሚጠብቅ መክፈልም ግዴታ አለብን ማለት ነው። እና ይህን ሁለቱን እያመጣጠንን እንሄዳለን ማለት ነው። ሚድል ኢንካም ወይም መካከለኛ ገቢ ማለት በነፍስ ወከፍ $1,400 በዓመት ማለት ነው። ዛሬ $800 ነው ያለን። ወደ $500 መጨመር አለብን ማለት ነው በሚቀጥሉት 5-6 ዓመታት መካከለኛ ገቢ። ያለመድረስ ኢንፍራስትራክቸር ያስፈልጋል። ያለመድረስ ትምህርት ቤት ያስፈልጋል። ያለመድረስ ጤና ጣቢያ ያስፈልጋል። ይህ ሁሉ በግብር ነው። በብድር የሚመጣው እንዳለ ሆኖ፣ በእርዳታ እንደሚመጣው እንዳለ ሆኖ ግን ይሄ ፕራይቬት ሴክተር ከሀገር ውስጥ የሚሰበሰቡ ግብር በጨመረ ቁጥር ከውጭ የሚመጣው ብድር፣ ምክንያቱም ብድር ተመልሶ የሚከፈል ነው። የሚከፈለው ደግሞ በሃርድ ከረንሲ ነው፣ በብር አይደለም። እሱን እየቀነሰ የራሳችንን ሀብት የራሳችንን ነፃነት ኢንዲፔንደንስ እያሰፋው ይሄዳል ማለት ነው። ግን ፕራይቬት ሴክተሩን ደግሞ የሚያጠናክር የግብር አሰራር ያስፈልጋል። መቼም የወከልኩት አካል ሙሉ በሙሉ ኃላፊነቱን እየተወጣ ነው ማለት ባልችልም ግን እየተወጣ አንደኛ የመንግስት መስሪያ ቤት ብለን ወደ እናንተ የምንጥለው የተደራጃችሁበትን ነገር ገንዘብ መሰብሰብ ብቻ ሳይሆን ገንዘብ የሚሰጠው አካል በፈቃደኝነት የሚከፍልበትን አቅም የማጎልበት ስራዎች ነው። ተቋም ስለሆነ ነው ወደ መንግስት የምንወረውረው እኮ ተቋም ነው። ዌ አር ኢንዲቪጁዋልስ። በእኛ ውስጥ አሁን በኢትዮጵያ ንግድና ዘርፍ ማህበራት ውስጥ በኢትዮጵያ ስንት ከሚሊዮን በላይ ነጋዴዎች አሉ ብለን እንገምታለን። ስንቱ ነው የተደራጀ ብለን ሲሉት በጣም ጥቂቱ ነው። አደረጃጀታችን የራሱ የሆነ ሌሎች ችግሮች አሉ። ግን ዋናው ነገር ምንድን ነው? እኛ ከፍሏል በትክክል ኃላፊነቱን ተወጥቷል ብለን ብንኖረው ይሄ ውይይትም አያስፈልግም። ይህንን በግንዛቤ ውስጥ ነው ወደዛ ደረጃ ማምጣት ያለበት። ማን ነው እኛ ጥያቄ? ወደዛ ደረጃ በግለሰብ አይመጡም። የመንግስት ተቋሞች የተፈጠሩት ይህንን ነገር ለማመቻቸት ነው። እናንተ ግብር ለመሰብሰብ ብቻ ሳይሆን ግብር ከፋዩ ወዶ ሊከፍል የሚችለው ሲስተምም መፍጠር አለባችሁ ነው እኛ እያልን ያለ ነው እንጂ ያ ሲስተም ውስጥ የሚገቡ ወይም ደግሞ ከሲስተሙ የሚወጡ ወደፊትም ይኖራል፣ በየትኛውም ሀገር ላይ ይኖራል። ግን ግብር መክፈል አስደሳች ነው ብሎ ሊከፍል የሚችለውን ህብረተሰብ መፍጠር ያስያ በጋራ የምንሰራው ስራ ቢሆንም ግን የመንግስት የግብር አስከፋይ ወይም ደግሞ የገቢዎች ወይም በአጠቃላይ የመንግስት ስራ ከፍተኛ ነው ለማለት ፈልጋለሁ። መንግስት ለግሉ ባለሀብት መሰረተ ልማቶችን ለመዘርጋት እና እንደዚሁም ደግሞ
ሰርቶ አግኝቶ የመንግስት አጋር ቢሆን ለማድረግ ብዙ ስራዎች እየሰራ ነው ያለው። አንዱና ትልቁ ከዚህ ከታክስ ፖሊሲ ጋር በተያያዘ እየሰራቸው ያሉ ጉዳዮች አሉ። በተለይ በ1994 ጀምሮ ህጎችን የመቀየርና የምጣኔ ሬቱንም የማስተካከል ስራዎች የተሰራበት ነው። በተለይ ከ1994 በፊት ባለው ሁኔታ ስንመለከት ሁሉንም ነገሮች መንግስት ነበር የሚሰራቸው እና ለዛም ሲል ደግሞ ሰዎች ሰርተው እንዳያገኙ ሲገታ የነበረው ምጣኔ የታክስ ምጣኔውን ከፍ ያለ በማድረግ ላይ ነበር እና ለምሳሌ ብንወስድ ከሰርቶ በማግኘት ላይ የሚከፈል ክፍያ እስከ 85% ነበር በደርግ ጊዜ የነበረው እና ከዛም በኋላ የሽግግር መንግስት ከመጣ ከ1983 ወደዚህ ደግሞ ሬቶቹ እየተስተካከሉ መጥተው አሁን ያለንበት ሁኔታ ላይ ስንመጣ እስከ 35% ነው ያለው። ይሄ ማለት በፊት 85 ይከፍል የነበረውን አሁን ወደ 35 ማውረድ ማለት ሰዎች ሰርተው እንዲያገኙ የሚገፋፋ እንደሆነ ያሳየናል። ስለዚህ ኮርፖሬት ደግሞ ሲሆኑ እስከ 30% ደረጃ ድረስ ነው ያለው። እዚህ ጋር ምንድነው መንግስት ኢቭን ራሱ የሰራኸውን ስራ ወይም ደግሞ ያተረፍከውን ትርፍ ራስህ ፈቅደህ ወደህ አሳውቀኝ እስከ ማለት ደረጃ ድረስ ደርሷል በአሁኑ ሰዓት ማለት ነው። እና ያ ደግሞ ትክክለኛውን የሂሳብ መዝገብ መያዝ ይገባዋል ማለት ነው በታክስ ህጉ መሰረት ማለት ነው። እና ያን እስካደረገ ድረስ መንግስት ምቹ ሁኔታዎችን እየፈጠረ ነው። የምንወዳችሁና የምናከብራችሁ የገቢ ልማት ፕሮግራም አድማጮች ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ስለምታደምጡንም እናመሰግናለን። አሁን ፕሮግራማችንን ወደ ማጠናቀቁ ላይ እንገኛለን። በመጨረሻው እናንተ ልናደርሱ ያሰብነው የአዝማሪ ጨዋታ ነው። የአዝማሪ ጨዋታውን እናንተ ተከታተሉ። እኔ ኮዲው ልሰናበታችሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ነው ካሳስ ነበርኩኝ። ሳምንት በሌሎች እርሰ ጉዳዮች እስከምንገናኝ ሰላም። ውድ አድማጮቻችን የገቢ ልማት ፕሮግራማችን እንደቀጠለ ነው። ምንም እንኳን በህግ በተቀመጠው መሰረት የደረጃ ለግብር ከፋዮች የግብር አሳውቆ የመክፈያ ጊዜ ከሐምሌ 1 እስከ ጳጉሜ መጨረሻ ቢሆንም በበዓል ምክንያትና ከቅሬታ ጋር ተያይዞ በወቅቱ ግብራቸውን ያልከፈሉ ግብር ከፋዮች ያለ ቅጣት ለማስተናገድ የግብር አሳውቆ የመክፈያ ጊዜው እስከ መስከረም 10 2010 ዓ.ም ድረስ ተራዝሟል። በመሆኑም እስካሁን ድረስ ግብራችሁን አሳውቃችሁ ያልከፈላችሁ ግብር ከፋዮች በተሰጣችሁ ዕድል ተጠቅማችሁ ኃላፊነታችሁን መወጣት ይጠበቅባችኋል። የፕሮግራማችን የመጨረሻ ክፍል የሆነው ትረካ ነው። መሐመድ ኢማም መስከረምና ትዝታ የተሰኘ ትረካ አዘጋጅቶናል። እንከታተል። መስከረምና ትዝታ። ከሌሎች ወራት በተለየ መስከረም ላይ ትዝታዎች አሉኝ። በመስከረም መሬቱ፣ ፀሐዩ፣ ሰው ሁሉ ነገር የተረጋጋ ነው። አደይ አበባው ይፈነዳል። ሜዳው አረንጓዴ ለብሶ ለልጆች መጫወቻ፣ ለእንስሳት መቦረቂያ ይመቻል። ከእናቴ ተጋብቶብኝው መሰል መስከረምን ወዳታለሁ። እናቴ ሁልጊዜ ጧት ጧት ቡና የማፍላት ልምዱ ቢኖራትም መስከረም ሲመጣ ግን ለምታፈላው ቡና የምታደርገው ዝግጅት የተለየ ነው። የቤታችንን በር ትዘጋና መስኮቱን ከፈት አድርጋ ቄጠማውን ከበሩ እስከ
ሳሎኑ ተነሰንሰዋለች። በሚያምሩ ማጭሻ ላይ የሉባንጃውን ጣም ታርከፈክፍበታለች። ዘንካታ የሀበሻ ቀሚሷን አጥብቃ በትንሽዬ ዱካ ላይ ቁጭ ትልና ልጆች በሉ ውርውር አትበሉ፣ ተረጋግቼ ቡና ያልጠጣበት መስከረም እኮ ነው፣ የአዲስ አመት መጀመሪያ አይደል? አመናውለኝ ጌታዬ፣ አመናውለኝ። የሚያናጨውን የሚያጋጨውን አንተ ያዝልን። አገር አማን ይሁን እስከ ልጆቼ አመት አመቱ አድርሰኝ። አመት ባል ሲመጣ ጊዜ ጠብቆ ዋጋ የሚጨምረውን ጋሽ ወርቁንም ልብ ስጠው በማለት ጸሎቷን ታደርግና የጀበናውን አንገት በቀኝ እጇ ከፍ አድርጋ ይዛ ቡናውን ወደ ተደረደሩ ስኒዎች ታንቆረቁረዋለች። ጋሽ ወርቁ እኛ ቤት ፊት ለፊት ሱቅ ያለው ጎልማሳ ነው። አጋጣሚውን ካገኘ የማይሸጠው ነገር የለም። የጋሽ ወርቁ ነገር ሲነሳ እንኳን ለእናቴ ለእኔም ግርም ይለኝ ነበር። ከቤተሰቦቼ የመጨረሻው ልጅ እኔ ስለነበርኩ የሆነ ነገር ለመግዛት ሲፈልጉ የምላከው እኔ ነኝ። አንድ ቀን እናቴ እጣን አልቆባት እንደ ወትሮ ሁሉ ጋሽ ወርቁ ዘንድ ሄጄ እንዲገዛ 5 ብር አስይዛ ላከችኝ። ቀኑ በአጋጣሚ መስከረም አንድ ነበርና ለአዲስ አመት በተገዛልኝ ልብስ ደምቄ ቤት ውስጥ የተዘጋጀውን ድፎ ዳቦና የታረደውን ጠቦት እያሰብኩ 5 ብሬን ይዤ ወደ ጋሽ ወርቁ ሱቅ ሮጥኩኝ። ጋሽ ወርቁ ምን ነው አለኝ፣ ብዙም ትኩረት ሳይሰጠኝ። እናቴ የ5 ብር ጣል ላክልኝ ብልሃለች አልኩት። የ5 ብር የለም 10 ብር ሆኗል በላት። የአዲስ አመት ገበያ መሆኑን ረሳችሁ እንዴ? ኧረ ጋሽ ወርቁ በቀደም እኮ በ5 ብር ሽጠህልኛል። ዝም በል ምላሳም፣ በቀደምና ዛሬ አንድ ነው እንዴ ታዲያ? ለማንኛውም 5ቱን ብር በኋላ ታመጫለች በላት በማለት በጋዜጣ ጠቅልሎ ሰጠኝ። እኔም የ5 ብር ጣን በ10 ብር ገዝቼ ወደ ቤት ያመራው። ታዲያ አመት በዓል በመጣ ቁጥር ዋጋ የሚጨምረው ግራም የሚቀንሰው ያለደረሰኝ የሚሸጠው ጋሽ ወርቁ ብቻ ይመስለኝ ነበር። ምክንያቱም የልጅነት አእምሮ የመዝግቡ የያዘው የጋሽ ወርቁን መጥፎ ባህሪ ስለነበር፣ እንደውም አንዳንድ ጊዜ ነጋዴዎችን ሁሉ ሳይ ጋሽ ወርቁ ይመስሉ ነበር። ሁሉም ነጋዴዎች አጭበርባሪ፣ አመት በዓል ሲመጣ የ50 ብር ዕቃ በ100 ብር የሚሸጡ ይመስለኝ ነበር፣ ጋሽ ወርቁን ከመጥላቴ የተነሳ ማለት ነው። በኋላ ግን እንደ ጋሽ ስጦታው ያሉ መልካም ነጋዴዎች ሕግና ስርዓቱን ተከትለው የሚነግዱ ሳይጠይቋቸው በግብይት ወቅት ደረሰኝ የሚሰጡ ተመቸን ብለው የማይዘርፉና የማያጭበረብሩ ነጋዴዎች እንዳሉ ስረዳ ሁሉንም ነጋዴዎች በጅምላ መፈረጄን እርግፍ አድርጌ ተውኩኝ። አሁን በቀደም ዕለት የመስከረም የሸመታ ትዝታዬን ለማስታወስ ለእናቴ የሀበሻ ቀሚስ ለመግዛት እዚሁ አዲስ አበባ ወደ ሽሮ ሜዳ ብቅ ብዬ ነበር። በማን ቀን የማውቀው የልብስ ነጋዴ ነበርና እዛው አገኘሁት። ሞቅ ያለ ሰላምታ አቀረበልኝ። ፊቱ ሁሉ ጥርስ በጥርስ ሆኗል፣ ፈገግታ በፈገግታ። ደስ ያለ ትመስላለህ ገዝሙ አልኩት፣ ስሙ ገዝሙ ነበርና። ምን ይደረግ ብለህ ነው ወዳጄ፣ የአመት በዓል ገበያ አይደል? የእኛ መነሻ እኮ አመት በዓል ሲመጣ ነው አለኝ። ማለት አልኩት፣ ምክንያቱም ገዢው የጠራህለትን ዋጋ እየከፈለ ነው የሚሄደው። የአመት በዓል ገበያና የጫት ግዢ ክርክር አያስፈልገውም የሚለው ሳይገባው አይቀርም መሰል። ደረሰኝ ቁረጥ የለ ክርክር የለ፣ ምነው ሁልጊዜ አመት በዓል በሆነ አለኝ። አሁንም ፈገግታው ከፊቱ ሳይለየው፣ እውነትም በቂህን ዘርፈሃል አልኩት በውስጤ። ምን ልታዘዝ አለኝ። አይ ለእናቴ ቀሚስ ፈልጌ ነበር አልኩት። ምን አሁን እንኳን ይወደድብሃል፣ ላንተ ግን የባቱን እቀንስልሃለሁ። ጫፍ ላይ ያለችው ስንት ናት አልኩት። እሷ ከባት ውጭ 900 ብር፣ ከነባቱስ አልኩት። ያው የ900ን 15% ጨምርበት 1035 ብር ማለት ነው። በጣም አስወዳችኋል አልኩት። ምን ይደረግ ብለህ ነው፣ በግርግር መታመት አድርገን ዘወር እንበል እንጂ ሌላ ጊዜ አፋችንን ከፍተን የምንውለው። ምን ሽያጭ አለ ብለህ ነው? አንጀት ያፍ መክፈት አየህ፣ ከአንድ ልብስ ዋጋ ላይ ጥፍ እየጨመራችሁ አልኩኝ በውስጤ ደግሜ። እሺ በቃ ደረሰኝ ቁረጥልኝ አልኩት። ሞኝ ነህ እንደ ወዳጄ፣ የምን ደረሰኝ ነው የምታወራው? በ900 ብር ገዝተህ 135 ብር ሌላ ቀዳዳ ቢሸፍን ላይሻልም እንዴ አለኝ። ቀጠለና እስካሁን እንዳየው አንድም ደረሰኝ የጠየቀኝ የለም። እስከ ባቱ አስልቼ ዋጋውን ነግራቸዋለሁ፣ ከፍሎ መውሰድ ብቻ ነው። አንድም ደረሰኝ የጠየቀኝ የለም። ግን እኮ ትክክል አይደለም፣ የሽያጭ መመዝገቢያ መሳሪያ አለ። አንተ ግን ቀሚስ አልብሰህ አስቀምጠኸዋል። ደግሞም እኮ የስግብግብነት አባዜ አይንህን አውሮ ካልሆነ በስተቀር ከማትወጣው አዘቅት ውስጥ ነው የምትገባው። ስንቱ ስግብግብ ነው ደረሰኝ ባለመቁረጡ ምክንያት ዘጥዬ የወረደው አይተሃል። አንተም ንግድህን በመረጃ ላይ ተመስርተህ ብታከናውን ያለ ስጋት በሙሉ ልብ እንድትሰራ ይረዳሃል አልኩት ፊቴን ኮስተር አድርጌ። እሱማ ልክ ነህ። ያው እዚህ አካባቢ ያለው አብዛኛው እንደኔው ነው። የተወሰኑ ናቸው በሽያጭ መመዝገቢያ መሳሪያ የሚሰሩት። አይደለማ አንተ ህጋዊ ሆነህ ሌላው ወደ ህጋዊ እንዲመጣ መታገል አለብህ እንጂ ሌላው ገደል ቢገባ ተከትለ ገደል መግባት የለብህም። ለማንኛውም አጋጣሚዎችን እየጠበቃችሁ ህዝብና ሀገርን መዝረፍ ይቅርባችሁ አልኩት። ተልእኮ ያለኝ ሳይመስለው አይቀርም። እዛው አይኔ እያየ በደረሰ የመሸጡን ተያያዘው። እኔም 1035 ብር ከነባቱ ከፍዬ የእናቴን የበዓል ቀሚስ ገዝቼ ተሰናብቼው ወጣሁ።
የተከበራችሁ አድማጮቻችን ገቢለልማ ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን ወደ እናንተ ያደረስንላችሁ ሄኖክ አስራት፣ ጌታቸው ተሾመ፣ መሐመድ ኢማምና ፕሮግራሙን በመምራት ዳንኤል ታደሰ ነበርኩ። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።